መጽሐፍትን በድምጽ ኢዮብ ዮናስ አለመኖር መኖርም የሚጀመረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር 2009 ተራኪ ኢዮብ ዮናስና አርቲስት የትናይ ታምሩ ክፍል 12 አለቀየው ቢሮአቸው በጣም ሰፊ ነው። በስተቀኝ በኩል ያለው ግድግዳ ሙሉውን በመስታወት የተሰራ ሆኖ ከግቢው ውጭ የሚመላለሰውን ሰውና መኪና እንደ ልብ ለማየት ይመቻል። ያለቃው መቀመጫውን በርና ጠረጴዛ ከመግቢያው በር በስተግራ ያለውን ጠርዝ ይዞ ተዘርግቷል። ከጠረጴዛው ትይዩ በስተቀኝ ያለው ቦታ ወንበርና ጠረጴዛ ተዘርግቶበታል። ደስታ እኒህን አለቆች ቢሮ የሚገኙ ሰፊ ሶፋዎች የእኩልነት መሸንገያ ሲል ይጠራቸዋል። ደስታ ወደ ክፍሉ ውስጥ ሲያመራ አለቀየው ከአንደኛው ሶፋ ላይ ተቀምጠው ወረቀት ላይ እየፈረሙ ነበር። የደስታን መግባት ሲያዩ ኦ ዶክተር መጣ እንዴ አረፍ በል ብለው ከሶፋው ተነስተው ወደ ስልጣን ወንበራቸው በመሄድ ተቀመጡ። ለደስታ ከሰፊው ጠረጴዛ ፊት ያለው ትንሽዬ ወንበር ላይ እንዲቀመጥ አመለከቱት። ደስታ አለቀየው በትልቁ ወንበር ላይ ከፍ ብለው ከትልቁ ጠረጴዛ ጀርባ ተኮፍሰው ከትከሻቸው በላይ ተንጠራርተው አቆልቁለው ሊያዩት እንደፈለጉ ገባው። ቢያንስ በሶፋው ላይ እኩል አስቀምጠው ሊሸነግሉት አለመሞከራቸው ግን አስደሰተው። በቀጥታ ወደ ጉዳዩ ልግባ። ክፍል ውስጥ አንዳንድ ያልተገቡ አላስፈላጊ ነገሮችን ስትናገር እንደነበር ሰማው ብለው ንግግራቸውን በማቋረጥ ደስታን ተመለከቱት። ደስታ ፊት ላይ ምንም ማንበብ አልቻሉም። ንግግራቸውን በመቀጠል ይህ ደግሞ በተደጋጋሚ የሰማኑ ስለሆነ ጥንቃቄ እንድታደርግ ላሳውቅህ ብዬ ነው የጠራው አሉት። ደስታ እያሳወቁት ሳይሆን እያስጠነቀቁት እንደሆነ ገብቶታል። ምንድን ነው የሰሙት ሲል ጠየቀ። የተናገርከውን መቼም አታጣውም አሉ አለቃው። ይህን ያህል ጮኬ ስላልተናገርኩ እዚህ ድረስ አይሰማም ብዬ እኮ ነው አለ አሁንም ደስታ። ማለት አሉ አለቀየው። ደስታን ጠልቀው ስለማያውቁት አካሄዱ አልገባቸውም። ማን ነገሮት ማለቴ ነው? አሁን እሱ አስፈላጊ አይደለም ቁም ነገሩ ብለው ሳይጨርሱ ደስታ አቋረጣቸው። ቁም ነገሩ እሱን የሚያህል አለቃ ለምን የተማሪ ጆሮ ጠቢ ማስቀመጥ አስፈለገ ነው አለ ደስታ። ምን አሉ አለቃው። እንዲህ በፊት ለፊት ይሞግተኛል ብለው አላሰቡም ነበር። የሚጠበቅበት ስራ ጆሮ ጠቢያ ያስፈልገውም። ይህን የሚያደርጉ ከሆነ ደግሞ በጣም ሊያሳስቦት የሚገባው እኔ ክፍል ውስጥ የተናገርኩት ጉዳይ በልጆቹ ላይ የሚያመጣው ሳይሆን እሱ የሚሰሩት የሚያመጣው ነው አለ ደስታ። ቢናደድም ድምፁን ከፍ ላለማድረግ እየጣረ ነበር የሚያወራው። ምን እያልክ ነው አሉ አለቀየው እየተቆጡ። እሱ ጆሮ ጠቢ በማስቀመጡ ምክንያት ለልጆቹ የሚያስተምሩት እኔ ወይም ሌላ መምህር ከሚያስተምራቸው በላይ ይጎዳቸዋል አለ ደስታ። እየወነጀልከኝ ነው አሉት። ከመሰሎት ይሁን እኔም ሆንኩ ሌሎች መምህራን እነዚህን ብሩህ አእምሮ ይዘው የመጡ አፍላ ልጆች የተለየ መጥፎ ነገር እናስተምራቸዋለን ብዬ አላምንም። እሱ ያንተ እምነት ነው አሉ አለቃው።
ደስታ ንግግራቸውን እንዳልሰማ በማለፍ ከተሳካልንና ከቻልን የምንሞክረውን ልናስተምራቸው ሳይሆን ብሩህ አእምሮአቸው ጠያቂ መርማሪ እንዲሆን ማገዝ ብቻ ነው። የማንኛውም መምህር ኃላፊነት ከዚህ የዘለለ ሊሆን አይገባው አለ። አሁን ጉዳዩ ይህ አይደለም አሉ አለቃው። ይቅርታ አድርጉልኝና ጉዳዩ ይሄ ነው። እሱ በጆሮ ጠቢ ተማሪዎቹ አማካኝነት ደስታ ከአየር ጠባዩ ጋር የማይስማማ ሐሳብ ማንጸባረቁን ሲሰሙ ለተማሪዎቹ ክፋትን፣ ስህተትን፣ ታማኝ አለመሆንን፣ አቋራጭ መንገድን፣ ታላቅ አለማክበርንና ማናለብኝነትን ለደቂቃም እንኳን ክፍል ሳይገቡ በአንድ ጊዜ ጠቅልለው ያስተማሩአቸው ነው። ተንፋሹን በረጅሙ ሳበ። እኚህ ወጣቶች ህይወታቸውን ሁሉ ወሬ ማቀበልን እንደ ትልቅ ክህሎት እንዲወስዱት እየገፏቸው ነው። ነገ ጠዋት እሱንም ይሰልላሉ። አሁንም እየሰለሉት ሊሆኑ ይችላሉ። እኔ ተናገርኩትን አሁንም ወደፊትም በማንኛውም ሰው ፊት ለመድገም ነፃነት የሚሰማኝ ሰው ነኝ። እንዲህ የሆንኩት ደግሞ እኔና እሱን ያስተማሩ መምህራን የሐሳብ ነፃነቴን ነፍገው ወሬ አመላላሽ ስላላደረጉኝ ነው ብሎ ንግግሩን አቋረጠ። ይህ የምትለው ሁሉ የሚያስጠይቅህና የሚያስቀጣህ መሆኑን መቼም ታውቃለህ አሉ አለቃው። ችግሩ እውነቱን ልንገሮትና የተናገርኩትን የሰሙኝ አይመስለኝም። ሰምተውኝ ቢሆን ምንም የሚያስቀጣ ነገር እንዳልተናገርኩ ግልጽ ነው። ደስታ ውስጡ ያለው ንዴት ሲግል ተሰማው። ድንገት ከመቀመጫው ተነሳና እውነት ማወቅ ትፈልጋለህ አላቸው። አንቱታውን በመተው ድምፁን ጮክ ብሎ ነበር። እውነት ማወቅ ትፈልጋለህ? ስማኝ እንግዲያው ልንገርህ፣ ያንተ ጆሮ ያለ ጠቢ አይሰማም እንጂ የነገርኩህ ይገባህ ነበር። አለቀየው ትንሽ መደናገጥ ታየባቸው። የደስታን ጩኸት የሰሙት አልማዝና ጸሐፊዋ በሩን በርግደው ገቡ። ዶክተር ተረጋጋ እንጂ ቀስ ብለህ። ደስታ አልማዝ የተናገረችውን ሳትጨርስ በአይኑ ፍጥጫ አስቆማት። አይኑ ቀልቶ ይጉረጠረጣል። ግንባሩ ላይ ላብ ችፍ ብሏል። ስማኝ፣ በሁለት ጆሮህ መካከል ጭንቅላት እንዳለህ አትዘንጋ እውነትን ከፈለግ ብሎ ከቢሮው ጥሎ ወጣ። ደስታ ካለቀው ቢሮ ከወጣ በኋላ በቀጥታ ወደ ሕክምና ክፍሉ አመራ። በተናገረው ባይጸጸትም ንዴቱ ግን ለምን ከመጠን በላይ እንደገነፈለበት ለመረዳት አልቻለም። ዛሬ የሆነ ነገር እያናደደኝ መሆን አለበት አለ። ብቻውን እያወራ መሆኑን በማስተዋል ዙሪያውን ገልመጥ ብሎ አየ። ማንም አላየውም አልሰማውም። በጠዋት ተማሪዎቹና ሰውየው ላይ ወረድኩባቸው አለ። አሁንም ለራሱ ይህን እያሰበ ወደ ማከሚያ ክፍሉ ገባ። ጠረጴዛው ላይ የተወሰኑ የህመምተኛ ካርዶች ተቀምጠዋል። ከሱ መቀመጫ በስተግራ በተቀመጠ አጭር አግዳሚ ወንበር ላይ ሶስት ተማሪዎች በግድ ተቃቅፈው ተቀምጠዋል። ወደው ሳይሆን ወንበሩ ነው ያስተቃቀፋቸው። ከተማሪዎቹ ትይዩ የህመምተኛ መመርመሪያ አልጋ የክፍሉን የቀኝ ጠርዝ ይዞ ተዘርግቷል። ደስታ የመጀመሪያውን ካርድ አንስቶ ስሙን አነበበና ፈገግ አለ። አሁን ንዴቱ ብን ብሎ ጠፍቷል። የሚያውቀው የለመደውና የሚወደው ቦታ ላይ ነው ያለው። ከዚያ በተጨማሪ የመጀመሪያው ታካሚ ሽማግሌው አቶ ማናየህ ናቸው። ክብሩ ነበር ወደ እሱ የላካቸው። ከዚህ ቀደም ሁለት ጊዜ አይቷቸዋል። ጥሩ ግንኙነትም መስርተዋል። አባባ ብሎ ተጣራ። ሽማግሌውን ታማሚ ወረፋ ከሚጠብቁት ሰዎች መሃል ልጅ ደስታ፣ የሚጠራልህም ሰው የለም አሉ ሽማግሌው። መኖርስ አለ፣ ግን እሱን የሚያህል አንጋፋ ራሴ ልጥራ ብዬ ነው። ነገሩ ሁሉንም እኔ ብጠራ ነው ትክክል የሚሆነው አለ ደስታ። ጥሩ ነው ጥሩ ነው ደስታ፣ እግዚአብሔር ያክብርህ፣ ሁላችሁንም ያክብራችሁ
እናንተ ባትኖሩ ምን እንሆን ነበር? እሱ ፈጣሪ ያክብርህ፣ እድሜ ይስጥህ ልጄ፣ እድሜ ነው ዋናው ሲሉ መረቁ ሽማግሌው። አሜን አሜን አባባ፣ አረፍ ይበሉ አለ ደስታ በመቀጠል። እኒህ ሶስት ጎረምሶች እንግዲህ የኔ ተማሪዎች ናቸው። መቼም ቅር አይሎትም አይደል? እኛም እንዲህ ነው የተማርነው አለ ደስታ በማስፈቀደም በማግባባትም። ምን ገዶኝ ይኑሩ፣ ይማሩ፣ መማር ጥሩ ነው ልጄ። እኛ ትምህርት ባልነበረበት ዘመን ተወልደን እንደ መሰለን ኖረናል። ክፉ አይደለም፣ ይማሩ፣ ይቆዩ አሉ ሽማግሌው። እሺ አመሰግናለሁ መለሰ ደስታ። ደግሞ ጥሩ ልጆች ይመስላሉ አሉ ሽማግሌው እንደ መቀለድ እያሉ። እንዴ ታወቁ አለ ደስታ ጨዋታውን መቁረጥ እንዳለበት ራሱን ለማስታወስ እየሞከረ። እንዴ አታያቸውም ተቃቅፈው ተቀምጠው? መቼም ቢዋደዱ ነው አሉ ሽማግሌው ተማሪዎቹን። ልክ ነው አለ ደስታ የሚቀጥለውን እየጠበቀ። መቼም ጥሩ ቢዋደዱ ነው ሴቲቱን መሃል አስቀምጠው ለሁለት ያቀፏት ብለው ሽማግሌው ሳቁ። ደስታ በሳቁ አጀባቸው። በሳቁ መሃል ሁለቱ ወንድ ልጆች እጃቸውን ከልጅቱም ከራስ በራሳቸውም ትከሻ ላይ ቀስ ብለው አወረዱ። ተጫዋች ኖት አለ ደስታ። ጨዋታ ጥሩ ነዋ ልጄ፣ በጨዋታ መሃል እኮ ብዙ ቁም ነገርም አለ አሉ። እውነት መለሰ ደስታ። ታዲያስ አየህ፣ አሁን እዚህ በዚህ ጨዋታ መሃል አንድ ቁም ነገር ልንገርህ። የድሮ ተማሪ አይዋደድም ነበር። አንዱ በአንዱ ላይ ሸር መስራት መተነኳኮል ነበር። ለዚሁም ሳይሆን አይቀርም የድሮ ሰው አብሮ መስራት እያቃተው የቀረ ብለው ትንሽ እንደ መቆዘም አሉ። ይቅር፣ ግድ የለም፣ ብቻ ዋናው መኖር ነው። ተው ልጄ ብለው በከዘራቸው መሬቱን መታ መታ አደረጉት። እሺ እሺ አለ ደስታ እንደ ማዘን ብሎ። እንዴት ኖት አሁን ጤናውትን? አለ ደስታ ካርዳቸው ላይ ከዚህ ቀደም የጻፈውን ለማንበብ እየሞከረ። አንዳንድ ጊዜ እንደዚህ ደግሞ ለማንበብ ሲቸግረው መጀመሪያውኑ ለምን እንደጻፈው ግራ ይገባዋል። ደህና ነኝ ይመስገን፣ ሽንቱ ተስተካክሏል። በጣም ጥሩ፣ ሌላ ምን ችግር አለ ታዲያ? አለ ደስታ። ችግር የለም፣ ግን እንደው ትንሽ ፈሳሽ ቢጤ አለኝ። ድሮ ደጋግሞ ይይዘኝ ነበር፣ አሁን ከየት አባቱ እንደመጣ አላውቅም አሉ ሽማግሌው መሬት መሬት እያዩ። ምን ነው ጉድ ጉድ ብሎ ነበር እንዴ ሽንቱ ሲስተካከል? አለ ደስታ። አይ እንደው ልጅ ማለት አንተ ነህ እኮ። ታዲያ ምን ላድርግ? ልባይ ሞት ልጄ፣ ልባይ ሞት አሉ ሽማግሌው ሰረቅ አድርገው ወደ ተማሪዎቹ እየተመለከቱ። እሺ እንግዲያው እስኪ እኔውና ምርመራ እናዛለን አለ ደስታ። እዚህ በአደባባይ ላውጣው አሉ ሽማግሌው። ኧረ በፍጹም እዚያች አልጋ ላይ ይሁኑና በመጋረጃ እንሸፍነዋለን መለሰ ደስታ። እንደው ያለ ቦታው አይወጣም ብዬ እኮ ነው ልጆች አሉ ሽማግሌው ወጣቶቹን ልጆች ለማሳፈር። ልጆቹም አላሳፈራቸውም። እንደ መሽኮርመም በማለት ወደ ማስታወሻ ደብተራቸው አቀረቀሩ። ሽማግሌው በመታከሚያ አልጋው ላይ እንደተንጋለሉ ደስታ ምርመራውን አከናውኖ ጨረሰና፣ እሺ በቃ ይልበሱና ይቀመጡ አላቸው። ምን ነው ልጆቹ አያዩም አሉ ሽማግሌው። አይ ግድ የለም አለ ደስታ።
የሽማግሌውን እድሜና ገመና ለመከላከል በማሰብ ሽማግሌው የደስታን እጅ ጎተት አድርገው በሹክሹክታ ከወጣ አይቀር ይማሩበት ብዬ እኮ ነው አሉት። ደስታ ብሎ ሳቀ። ቀጠለናም በቃ ምርመራ እናደርግና መድኃኒት እናዛለን አላቸው። እሺ ልጄ አንተ እንዳልክ እድሜ ይስጥህ ተባረክ ብሩክ ሁን ሲሉ በድጋሚ መረቁት። አሜን አባባ አለ ደስታ። እኔ ምልህ ልጅ ደስታ አሉ ሽማግሌው። ልጅ አለ? የለኝም አላቸው። አግብተሃል? አሉት። አላገባውም። እንግዲያውስ የተባረከችውን ይስጥህ፣ ውለድ፣ ክበድ፣ የዘመድ አውራ ያድርግህ። የምርቃት መዓት አወረዱበት። አሜን አሜን አለ ደስታ። ያላገባሁት በምርቃት እጥረት መስሏቸው ይሆን አለ በሆዱ። ልጆች እናንተም ተባረኩ፣ ትምህርታችሁን ይግለጥላችሁ አሉና ልጆቹንም መረቁ። አሜን አሉ ልጆቹ በህብረት። ሽማግሌው የምርመራ ወረቀታቸውን ይዘው ከክፍሉ ወጡ። ደስታ እንደተለመደው ልጆቹን ስለተመለከቱትና ህመምተኛና ህመም ለማስተማር በማሰብ እሺ ምን ትላላችሁ ሲል ጠየቃቸው። አንደኛው ተማሪ ደስ የሚሉ ሰውዬ ናቸው አለ። ደስታ ያልጠበቀውና ያለመደው መልስ ስለነበር ራሱን በመነቅነቅ ሲጠብቅ የነበረው ይህን እንደሆነ አስመሰለ። እንደሱ ስትል ቅድም እዚህ ከመምጣቴ በፊት የሆነውን ነገር አስታወስከኝ። ከክፍል እናንተን አስተምሬ እንደወጣው ከአንድ ሰው ጋር ተጣልቼ በጣም በንዴት ነበር ወደዚህ የመጣሁት። አሁን ግን ያ ንዴቴ የት እንደሄደ አላውቅም። ሕክምና እንዲህ ነው፣ ሰው አክማለሁ ብለህ ቁጭ ብለህ የምትታከምበት ነው አለ። ሐኪምነት ሙያ ነው። እንደ ማንኛውም ሙያ የምታውቀው ንድፈ ሐሳብ ከክህሎት ጋር ተዳምሮ አገልግሎት እንድትሰጥ ያስችልሃል። ሕክምና ግን ከሙያ በላይ ሊሆን ይችላል። ሕክምና መታደል ነው። በየትኛውም አጋጣሚ ከታመመ ሰው ፊት ስትቆሙ ምን ያህል የታደላችሁ መሆናችሁን አትርሱ። የታመማችሁት እናንተ ባለመሆናችሁ ብቻ ሳይሆን ለመፍትሄ የተመረጣችሁት እናንተ ስለሆናችሁ ሕክምና መታመንም ነው። ሰው የደበቀውን ሚስጥሩን፣ ህመሙን፣ ብሶቱን፣ ጭንቀቱንና ደስታውንም ከማንም በላይ ህይወቱን አሳልፎ በእጃችሁ ውስጥ የሚያኖርበት ስለሆነ ሕክምና እዳም ነው። በእምነት የተቀበሉትን የሰው ህይወት በአግባቡ የመንከባከብ የመጠበቅና ሲሆን በተሻለ አሊያም በነበረበት መልክ ማቆየትና መመለስ ስለሆነ ሕክምና መስዋዕትነት ነው። ጎዳኝ ብለህ የማትሸሸው፣ ከፋኝ ብለህ የማትተወው፣ ተቸገርኩ ብለህ የማትሸጠው ምክንያት የለሽ መስዋዕትነት ነው። ንጹህ መስዋዕትነት፣ በጎ ስለሆነ ብቻ የምታደርገው። ሕክምና መጠራትና መመረጥ ነው። በሰው መኖርና አለመኖር መሃል ከውልደት እስከ ሞት በደስታና በመከራ በተሞላ ህይወት ውስጥ የፈጣሪን የመፍጠር የማኖር የማሳመምና የማጥፋት ፍላጎት ተባባሪ መሆን ነው። ከዚህ በላይ ብዙ ነገር ነው። ለዚህ ነው አጥብቃችሁ ልትይዙት የሚገባው። እኚህ ሽማግሌ አሁን ምን ያህል ጥሩ ጊዜ ሰጥተውን እንደሄዱ እንዴት መተመን እንችላለን ብሎ ተማሪዎቹን አስተዋለ። የሚቀጥለውን ካርድ ይዞ ወደ ውጭ ወጣ፣ ህመምተኛውን ለመጥራት። ፍትህ የሚጨበጥ ነገር አይደለም፣ ፍትህ አንጻራዊ መሆን አለበት ሲል እያሰበ ወደ ቀጠሮ ቦታ አመራ። ደስታ ፍትህ ዓላማው ምንድነው ሲል ጠየቀ ራሱን። ከስራው ወጥቶ በፍትህ መስሪያ ቤት በር ላይ እያለፈ ይህንን ማሰቡ ተገጣጠመበት። መቼም ትልቅ ፋይዳ ቢኖረው ነው ሚኒስቴር ያህል መስሪያ ቤት የተቋቋመለት ሲል አሰበ። ጤናም እንደዚሁ የሚጨበጥ ነገር አይደለም፣
በውስጡ ስላለው ብቻ ግዑዝና የሚጨበጥ ይመስለኛል እንጂ አለ። ከቀጠሮ ቦታ ሲደርስ 25 ደቂቃ ያህል አርፍዶ ነበር። ወቢትና ሰብለ ሰሜን ሆቴል 7ኛ ፎቅ ላይ ቁጭ ብለው ሲጠብቁት ደረሰ። ይቅርታ እንዳልላችሁ ያረፈድኩት በእኔ ችግር ሳይሆን በመንግስት ብብት ተጭኜ ስለመጣው ነው ብሎ ተቀመጠ ደስታ። ሰላምታው አይቀድምም? አለች ውቢት። የመንግስት ብብት ምንድን ነው? አለች ሰብለ። ደስታ ተመቸሽኝ፣ እንዲህ ቀልጠፍ ያልሽ አትመስይኝም ነበር። ለምን? መልከ ጥፉ ስለሆንኩ? አለች ሰብለ። ደስታ ውቢትን በአይኑ መቀመጫ ተመለከታት። ውቢት ፊቷን ከአይኑ አሸሸች። እስከምንገናኝ አትንገሪያት ብያት ነበር ጓደኛሽን፣ አለ ደስታ። ውቢትን በደንብ ካወቃት አሉባልታ እጇ ገብቶ ሰከንድ መታገስ እንደማትችል ትረዳለህ፣ አለችው ሰብለ። ምላሷን ያቃጥላታል? ጠየቀ ደስታ። አይ ትንነ የሚላት፣ አለች ሰብለ። እዚሁ እኮ ነኝ አላበዛችሁትም? ጠየቀች ውቢት የውሸት እያኮረፈች። ውይ መቼ አየሁሽ? አለ ደስታ። ለማንኛውም መልከ ጥፉ የሚለውን ቃል መጠቀሜን እርግጠኛ አይደለሁም። ተጠቅመሃል፣ መለሰች ውቢት። ይሆናል፣ ዋናው ነገር ግን ቃሉን የተጠቀምኩበት ሁኔታና ጊዜ ነው፣ አለ ደስታ። ነገሩን በማወሳሰብ ከሰብለ ጥቃት ስልታዊ ማፈግፈግ እያደረገ፣ አዎ ሁኔታው ደግሞ ሐሳብ ውስጥ የሚከት ስሟ ብላ ውቢት ንግግሯን ሳትጨርስ መፍነክነክ ጀመረች። በጣም ይቅርታ፣ አለ ደስታ ሰብለን እየተመለከተ። ለምኑ? ጠየቀች ሰብለ። ለተናገርኩት ሳይሆን እሱን መከላከል ስለምችል በለው፣ ፊቷ ደገመላት፣ አለች ውቢት። ሰብለ ሁሌ አፍአፏን እያለች ስለምታናደዳት አሁን እየተበቀለቻት እንደሆነ እየተሰማት ደስታ የውቢትን ትንኮሳ ቸል በማለት በተናገርኩበት ጊዜ ጓደኛ ሻንቺን ለማጥቂያ በጥይት እጦት እየተሰቃየች እንደነበር አላውቅም ነበር፣ አሁን ተረዳሁት ሲል አብራራ። እሺ እሱ ይሁን፣ ግን አሁን ለምን መልከ ጥፉና ሐሳብ ውስጥ የሚከት ስም እንዳልካት ንገራት፣ አለች ውቢት ነገሩን በማጋጋል። በቃ ሌላ ጥይት የለሽም? አላት ደስታ። በራሷማ ከየት ታመጣለች? ብላ ሰብለ ጥቃቷን ወደ ውቢት አዞረች። ምን ለማለት ነው? መለሰች ውቢት። የራስሽ ሐሳብ የለሽም ለማለት ነው፣ አለች ሰብለ። አንቺ እኮ ታበዣዋለሽ፣ አለች ውቢት። አይ ለነገሩ በውቢት አይፈረድም እንዴ? አለ ደስታ። ለምን? እሷ እኮ ነች የጀመረችው፣ መለሰች ሰብለ። ቢሆንም እሷ አንድ ሁለት ጥይት ስትተኩስ አንቺ እኮ ቦምብ ነው የጣልሽባት፣ አለ። ካልቻሉ አለመጀመር ነው፣ አለች ሰብለ። በቃ በቃ ተዉት፣ ቀልድ ነው። የምር ጠብ ከፈለጋችሁ ደግሞ በራሳችሁ ጊዜ፣ አሁን የኔ ጊዜ ነው በማለት ደስታ በቀልድ የተጀመረውን ጠብ አበረደው። ሁለቱም ሴቶች ዝም አሉ። አየሩን የኩርፊያ ደመና ሲጫነው ታወቀው ደስታ። እሺ በቃ ታረቁ፣ አለ ትዕዛዝ በሚመስል ድምፅ። ሁለቱም በቁጣ ወደሱ ዞሩ። ደስታ ልክ ነኝ በሚል ጭንቅላቱን ወደ ላይና ወደ ታች እየነቀነቀ ጠላታችሁ እኔ ነኝ፣ ዋናውን ጠላት በትንሽ ጠብ ምክንያት ድል አትስጡት አላቸው። ቀጠለና ጠላትን ለይቶ ማወቅ ድል ለመምታት አስፈላጊ ነው፣ አለበለዚያ ጉልበትና ኃይል ከማባከን ውጪ ምንም የሚረባ ድል ጠብ አይልም። እሺ ለማንኛውም የመንግስት ብብት ያልከው ማንን ነው? አለች ሰብለ ንግግሩን እያቋረጠችው። በጣም ነገር ከያሽ የማትለቂ ጠበቃ ነሽ ባክሽ፣ አላት። የተጠየቅከውን ለምን አትመልስም? መልሳ ጠየቀችው። በለው ፍርድ ቤት የቆምሽ አስመሰልሽው እኮ፣ አለች ውቢት ጣልቃ ገብታ። ግን ምን ማለትህ ነው? እሷን ተዋት፣ አለች ሰብለ። ከመንግስት ማስታወሻ
አካላት መካከል አንዱ የሆነውን ሰማያዊ አውቶቡስ ማለቴ ነው። አቅፎ ደግፎ ስራ ስለሚያደርሰንና ስለሚመልሰን። እሺ ነው እንዴ? ብላ እንደ መሳቅ አለች። ውቢት ከዚህ ቀደም የሰማቸው ስለሆነ ብዙም መደነቅ አልታየባትም። የመንግስት አካላት ማለት ምን ማለት ነው? ሲል ጠየቀ ደስታ። ውቢት ደስታ እንዲህ አይነት ጥያቄ የሚጠይቀው ማሾፍ ሲፈልግ እንደሆነ ታውቃለች። ሰብለ ግን ቁም ነገሩን መስሏት ያው የተለመዱት ናቸው አለችው። የትኞቹ? አላት። ሰብለ ግራ በመጋባት ወደ ውቢት ተመለከተች። ውቢት ምንም አይታይባትም። ደስታ የሰብለን መልስ ሳይጠብቅ አሁን አዲስ አበባ ከተማ ውስጥ መንግስትን በምናብ ብቻ ሳይሆን በግዙፍ አካል ማየት እንደሚቻል ታውቃላችሁ መቼም አለ እንደመጠየቅ ብሎ መልሱን ራሱ በመቀጠል አሁን እኔ ጠዋት ከቤቴ ስወጣ ሰፈራችን ውስጥ ከሚገኙት የደከሙ ቤቶች ዙሪያ 4 ወይም 5 ፎቅ ያለው የቀበሌያችንን ህንጻ ይታየኛል። ድሮ እኛ ሰፈር ቀና አካልሽ ወይ ሰማይ ታያለሽ ወይ ሩቅ ከተራራው ላይ የተተከለው ቤተ ክርስቲያን ነበር የሚታየው። ታዲያ ሁለቱም የፈጣሪን መኖር ነበር የሚያስታውሱን። አሁን በነጋ ቁጥር የቀበሌያችንን ህንጻ እያየን የመንግስትን መኖር ነው የምናስታውሰው አለ። ሁለቱም በተመስጦ እያደመጡት እንደሆነ አስተዋለና ቀጠለ። ከቀበሌው ትንሽ አለፍ እንዳልኩ ደግሞ ሌላ እንደዚሁ ሳጥን የመሰለ የመንግስት ጤና ጣቢያ ህንጻ ቆሟል። እሱን አልፌ ደግሞ ወደ ዋናው መንገድ ስገባ ደረቱን ነፍቶ የቆመ አሞራ የመሰለውን የክፍለ ከተማችንን ህንጻ አየዋለሁ። ከዚያ አይኔን ወደ መንገዴ ስመልስ እነዚህ አንበሳ አውቶቡስን እንኳን የሚያሳቅቁ ትልልቅ ሰማያዊ አውቶቡሶች አሉ። ከዚያ አገሩን ሁሉ የሞላውን የከተማና ፌዴራል ፖሊስ ታያለሽ። በመቀጠል እንደኔና ውቢት ለመንግስት የምትሰሪ ከሆነ መስሪያ ቤትሽ ውስጥ የመንግስት ህዋሳት የሆኑ ሰራተኞች በሙሉ ወዲያ ወዲህ ሲራወጡ ታያለሽ። ቀኑን በሙሉ ከጠዋት እስከ ማታ የመንግስትን አካል ወይም ብብት አሊያም ህዋስ ሳታይ መዋል የማይታለም ነው። መንግስት መኖሩን በተጨባጭ እያሳየን ነው ብሎ ንግግሩን ጨረሰ። ሁለቱም ሴቶች ቀልዱን ይሁን ከምሩ ስላልገባቸው ምን እንደሚመልሱለት አላወቁም። ዝምታ ሰፈነ። ለማንኛውም ለአጭር ጥያቄሽ ረጅም መልስ ነው የሰጠሁሽ አለ ደስታ። ፍርድ ቤት ቢሆን ይሄንን ሁሉ ስትቀባጥር የሚያስጨርስ አይኖርም ነበር አለችው። ምን ልታዘዝ አለ አስተናጋጁ ወደ ደስታ በመቅረብ። አንድ ቀዝቃዛ ቢራ አለ ደስታ። ምን አለችው ቤት። አሁን በቅርብ አይደል እንዴ ከሆስፒታል የወጣኸው? ለምን ትጠጣለህ? አንቺስ አሁን አርብ ዕለት አይደል እንዴ ከሆስፒታል የወጣሽው? ለምን ትጠጫለሽ? አላት ደስታ ነገሩ ያልገባው በማስመሰል። አታሹፍ እባክህ፣ ያመሃል ደግሞ ራሴን ያመኛል ምናምን ስትላል ነበር አለች አሁንም በመጨነቅ። እኔ አላልኩም፣ ክብሩ ነው እንደዚህ ብሎ የነገረሽ አለ ደስታ። አምቦሃ አምጣለት አለች። የክርክሩን ማለቅ በጉጉት ወደሚጠብቀው አስተናጋጅ እየተመለከተች መኖር አልቻልንም እኮ አለ ደስታ። ሚስት መሰለች አይደል አለች ሰብለ። ሰው ይህን አይቶ እንዴት ያገባል? በጠራራ ፀሐይ ቢራ የመጠጣት መብቱ ሲረገጥበት አለ ደስታ። ኧረ ወደዛ ገብቶ በተገላገለ አለች ውቢት። ሰው እንዴት ለራሱ ማሰብ ያቅተዋል? ስትል ጠየቀች በመናደድ። እና አንቺ ለምን አታገቢውም ይሄንን ያህል ከተቆረቆርሽለት? አለች ሰብለ። አንቺ ደግሞ ይሄንን ምኑን ነው የማገባው? አድርቅ እኮ ነው መለሰች ውቢት ወደ ጨዋታው እየተመለሰች። ኧረ ተይ ይሰማኛል አላት ደስታ። ኦቴ ብላ ሳቀች። አንተ ነው የሚሰማ አለች። ለማውቅ እባክህ እንኳን ሊሰማ ይህን ጊዜ ምን ጠማማ መልስ እንደምትመልስልኝ እያጠነጠንክ ነው። ግን እኮ ይሄ ሰው ትልቅ ነፍስ ያወቀና እንዲሁም የተማረ ነው፣ ለራሱ መምረጥ ይችላል አለች ሰብለ። ብሎ ነገር የለም ባክሽ አለች ውቢት።
سميت لاي ستهون لا مكنيو بوتاي اللاتم غنا لغنا تلق نو تبلو راسم مقدات اللبت عالي چاهونم راسم مقدات كفاي لغا لمن يكالك لاي طيق اجساب لا قد تلا چننام آكي سونكو كراسو بلاي لن ندوم هنا لنو قلت انجلب አለች እሱ ሌላ ጉዳይ ነው አለች ውቤት የመከራከር አቅም ያነሳት ደስታ በሰብለ ሐሳብ ቢስማማም የውቤትን ምክንያት ተረድቶታል ግድልም በቃ ያምቦሃ እጠጣለሁ ሚስት ማግባቱንም አስብበታለሁ አለ ግን እስካሁን ለምን አላገባህ ስትል ጠየቀች ሰብለ የሚያገባኝ አጥቼ አላት ደስታ አንተን አለች ውቢት በመገረም ምን ነው ልትቸገሪልኝ አሰብሽ አለ የቀለደ አረ ምን ቦጣ በርጥባን እንኳን አታግባ አለች ሰብለ ዝም ብሎ ሲያሾፍ ስለሚኖር ነው ባክሽ አለች ውቢት እኔን የሚመስለኝ አለ ደስታ ቆሞ ቀርነቱን በመረጃ ለመከላከል በማሰብ የማውቃቸውን ሴቶች ቀድሜ ጓደኛ አደርጋቸዋለሁ ከዚያ በኋላ ወደ ኋላ መመለሱ ይቸግረኛል ሲል አስረዳ ስለዚህ ውቢት ከፍኩክሩ ጭናት ማለት ነው አለች ሰብለ መጀመሪያው ነው እኔ መችሱን ፈለኩና አለች ውቢት እሷም ክብሯን ላለማስደፈር እየቃጣት ታዲያ ማን ነው የፈለግሽው አሏት ሁለቱም በአንድ ቃል ውቢት ማለት የፈለጉት ቢገባትም በጥያቄው አቅጣጫ መቀጠሉ ወደ ክብሩ ጉዳይ ማምራት መሆኑ ስላልተመቻት እናንተ ግን ትተዋወቃላችሁ እንዴ አለች እኛ ማን ተዋወቅም ከስሙጭ መለሰ ደስታ የስሙን ጉዳይ ነግሬሻለሁ ቀድም አለ የሰብለን ስም ሐሳብ ውስጥ ከታችነት በቀልድ በማስተዋወስ ታዲያ እንደዚህ በአንድ አፍ ስታወሩ ጊዜ ነው አለች ውቢት ሁለታችንም አንቺን እናውቅሻለና አሉ አሁንም በአንድ ድምጽ የተመካከሩ ይመስል ሁኔታው እነሱንም ገርሟቸው እርስ በርስ ተያዩ ርፍ ራሴው በቀጠሮ አገናኝቼ እኔኑ በነገር ተወጥሩኝ አለች ውቢት በመሸነፍ ቀጠሮ ስቲ የመጣውበትን ጉዳይ አስተውሽኝ አለ ደስታ አዎ ለምን ነበር የፈለከኝ አለች ሰብለ አንቺን አይደለም የፈለኩት አላት ደስታ ሰብለ ነገሩን ባንዴ ሲጠመዝዘው አሳቃት እሱማ በምን እድሏ ነበር አለች ውቢት ምን ችግር አለ አለ ደስታ ቀጥሎም ፈላጊ ጠፋ እንዴ አለ ምንም የለም አለች ውቢት በሐዘን መልክ ጭንቅላቷን ወደ ጎን እያዘነበለች ምን ይደረጋል አለች ችግር ነው የመልክም የስምም ችግር ሲኖር ይከብዳል አለ ደስታ ሰብለ ጓደኛሞቹ ተባብረው እየቀለዱባት መሆኑ ብዙም ሳያስጨንቃት ልታስጨርሳቸው በማሰብ እሺ መልክ መቼም መከራከር አልችልም እንደ ተመልካቹ ነው ብላ ንግግሯን ሳትጨርስ እኛም እኮ ያየነውን ነው እንጂ እንግዲህ አልሳልንሽ አለች ውቢት ደስታ ውቢት የሱን ደጀንነት ተማምና ወደ ጦፈ ጦርነት ሰተት ብላ ስትገባ አያት እሺ አንቺ ግድ የለም አርብ እንገናኛለ ለብቻችን ያን ጊዜ አሳይሻለሁ አንተኛው ግን አሁኑኑ ጨርሰህ ሂድ ከስሜ ጋር ያለ ችግር ምንድን ነው አለች ሰብለ ወደ ደስታ እየተመለከተች ምንም ይኸውልሽ አሁን እኔና ውቢትን ተመልከች ደስታና ውቢት ሰው አሁን የኔን መልክ አይቶ መቼም ሊያስታውሰኝ አይችልም አላምርም ግን ደስታ ወይም ውቢት ብሎ ሲጣራ የደስታና የውበት ሐሳብ ነው ጭንቅላቱ ውስጥ የሚመጣው ያንቺን ፊት አይቶ ስምሽን ሲሰማ ግን በሐሳብ ጨለጥ ብሎ እያለ ሳቀ ውቢት ይሄንን ሐሳብ ራሷ እኔን ያበሸቀችኝ መስሎት አስረድታኝ ነበር ስለዚህ እኔና ደስታ አስተሳሰባችን ይቀራረባል ማለት ነው
አለች ሰብለ። ወቢት ምን ያህል የደስታ አድናቂ እንደሆነች ስለምታውቅ። የምን ጠጋጠጋ? አለች ወቢት። ሰብለ አሸናፊነት እጇ እየገባ መሆኑ ስለተሰማት በጥቃቷ በመቀጠል እንደውም አሁን ገባኝ አለች ወደ ደስታ ያያየች። ምኑ? ወቢትና ደስታ በተራቸው እኩል ጠየቁ። እኛ ጋር ስትመጣ ያንተን ሐሳብ ይዛ አዋቂት መስላለች፣ አንተ ጋር ደግሞ የኔን አለች። የሱን ይዤ እመጣለሁ፣ ያንቺ ግን አንዱም ትዝ አይለኝ አለች ወቢት። ጓደኛሞቹ ለምን ይፎካከራሉ ሲል ጠየቀ ደስታ ራሱን በራሱ። ሰው ከማያውቀው ሰው ጋር አይፎካከርም። የምናውቀውና የሚቀርበን ሰው ያስፈራናል ማለት ነው። ወይንስ የምንቀርበው ሰው የራሳችን የቅርብ ማሳያ ስለሆነ ልዩነታችን ስለሚጠፋ ትልቅ ልዩነት እንደሌለን ስናውቅ በትንሹ እንቀና ይሆን? ይህስ ለምን ይሆናል? በዚሁ ሐሳብ ውስጥ ያለ መመሰጡን ያስተዋለችው ወቢት፣ ደስትሽ ሄድክ እኮ ምን እያሰብክ ነው? አለች። አይ ምንም መለሰ። ምንም የሚባል ነገርማ የለም። ጭንቅላት ውስጥ ሁሌም ሐሳብ አለ። ጭንቅላት ባዶ ሆኖ አያውቅም። ትሌለም ራስህ አለችው። እውነትም ጓደኛሽ እውነቷን ነው። የራሴኑ ንግግር ትደግሚልኛለሽ እንዴ? አላት እያሾፈ። ልዩነቱ ምን መሰለህ? አንተ ትናገረዋለህ፣ እኔ እጠቀምበታለሁ። ስለዚህ እኔ ሐሳብህን ለተሻለ ቁም ነገር አውለዋለሁ ማለት ነው አለች ወቢት በማሸነፍ ስሜት ተሞልታ። ደስታ ይመችሽ አለና ቀኝ እጁን ከቀኝ እጇ መዳፍ ጋር በአየር ላይ አጋጨ። ሰብለ በፈገግታ አየቻቸው። ዘመበላ ነው እንጂ ክብሩ ክብሩ የምትለው ይህንን ብትጠብሰው ጥሩ ነበር አለች በውስጧ። ግን ምን ስታስብ ነበር? አለች ወቢት። ደስታ ከሐሳቡ ሲመለስ የሚያመጣቸውን ጨዋታዎች ትወዳቸዋለች። ለምንድን ነው ጓደኛሞች የሚፎካከሩት እያልኩ ሳስብ ነበር አለ ደስታ። ለምንድን ነው? አለች ወቢት። እና ሐሳብህ ምን መለሰልህ? አለች ሰብለ። ምንም አለ ደስታ። በቅጡ ያላሰበበትን ሐሳብ ላለመዘባረቅ በማሰብ በእናትህ አለች ወቢት። ወቢትና በእናትህ በጣም የጠበቀ ግንኙነት ነው ያላቸው አለ ደስታ ወደ ሰብለ እያየ። እውነቱን ለመናገር አላውቅም፣ ግን በጓደኝነት መካከል ያለው መተዋወቅና መቀራረብ ይመስለኛል የሚያፎካክረውና የሚያቀናን ነው። ጓደኝነት በአንዱና በሌላው መካከል ብዙ ልዩነት ያለመኖሩ ማስታወሻ ነው። ሰውን ከጓደኝነት በላይ አንቀርበውም። ተዋደው ተፋቅረውና ተግባብተው የሚኖሩ ሰዎች እንኳን ቢሆኑ የጓደኛ ያህል የሚቀራረቡበት አጋጣሚ ጥቂት ነው። ስለ ሚስት ወይም ስለ ባል ማውራት የሚቀለው ለልብ ጓደኛ ነው። ጓደኝነት በአንዱና በሌላው መካከል ብዙ ልዩነቶች አለመኖሩን ብቻ ሳይሆን አሉ የሚባሉት ልዩነቶች እንኳን ቢሆኑ በአጋጣሚ የተፈጠሩ ልዩነቶች እንጂ መሰረታዊ የማንነት ልዩነቶች አለመሆናቸውን አስታዋሽ ነው። ስለሆነም በጓደኝነት መሃል የኔና እኔ የሚሉት ነገሮች ብዙም አለመጨበጣቸው የተለመደውን ፍርሃት ይፈጥራል። ይህ ሰው ሊያጠፋኝ ነው፣ ሊበልጠኝ ነው፣ ከኔ የተሻለ ነው ብለን በማሰብ መልሰን ፉክክር ውስጥ እንገባለን አለ። የተለመደው ፍርሃት አለች ሰብለ። አጠያየቋ በጣም በጥንቃቄ እንደምትሰማው ያስታውቃል። መልካም ጠበቃ የሆነችውም በዚሁ ምክንያት ሳይሆን አይቀርም። ይሄ ራሱን የቻለ ማብራሪያ የሚፈልግ የደስታ ሐሳብ ነው አለች ወቢት። ያለመኖር ፍርሃት አለ ደስታ። የምንኖረው አለመኖርን ስለምንፈራ ነው ብዬ ነው የማምነው። እሱን ማለቷ ነው አላት ለሰብለ። እንዴት? አለችው ሰብለ እንደሚያብራራላት በማሰብ ቀላል ነው። ሁሉንም ጠዋት ተነስተሽ ፊትሽን ከመታጠብ ጀምሮ እስከ ማታ መኝታን እንቅልፍን ጨምሮ የምትሰሪውን በሙሉ ብትተዩ መኖር አትችይም። አልገባኝም አለች ሰብለ።
ብዙ ጊዜ ካልሰማሽው አይገባሽ አለችው ቤት ተወልደን የምንኖረው በሁለት ዓለም ኖሮች መካከል ነው አለ ደስታ ይህ ሐሳብ ብዙ ሰው እንዲገባው ይፈልጋል ከመወለዳችን በፊት አልነበርንም ከሞትንም በኋላ አንኖርም አለ ከመወለዳችን በፊት በፈጣሪ ሐሳብ ውስጥ ከሞትን በኋላ ደግሞ በሌላኛው ዓለም ውስጥ እንኖር ይሆናል ሆኖም ግን የምናውቀው መኖር ይህን ብቻ ነው ይህ ደግሞ ካልነበርንበትና ከማንኖርበት ዘመን አንጻር ሲታይ ይምንት ነው ልዩነቶቻችን የተፈጠሩት በዚህች ይምንት ዘመን ውስጥ መቆየት እንድንችል ነው ልዩነት ደግሞ የራስ ወዳድነት መነሻ ነው አለ ትንሽ የገባኝ ሲመስለኝ መልሰህ አምጣጣኸው አለች ሰብለ ደጋግመሽ ካልሰማሽ የሚሆን ነገር አይደለም አለች ውቢት በድጋሚ ዞሮ ዞሮ ሰውን በቀረብን ቁጥር ልዩነታችን ስለሚጠፋ ሌላው ከኛ የተለየው በአጋጣሚ መሆኑን ረስተን በተለያዩ አጋጣሚዎች ውስጥ እየኖርን ተመሳሳይ ህይወትና ማንነት እንዲኖረን እንመኛለን ያ ደግሞ ለቅናትና ለፉክክር ይዳርገናል አለ ደስታ በተለያየ አጋጣሚ ውስጥ እየኖርን ስትል ምን ማለትህ ነው ጠየቀች ሰብለ ሞጋችነቷ በግልጽ ይታያል እውነት እኮ የጊዜና ቦታ ድምር ውጤት ነው አለ ደስታ ጭራሽ አወሳሰበው አለች ውቢት እስኪ አንቺ ዝም በይ አለች ሰብለ የደስታን ሐሳብ ለመረዳት እየጣረች ስለሆነ ሐሳቡም አስተሳሰቧም እንዳይቋረጥ በመስጋት አሁን እኔና እናንተ የምንኖርበት ሁኔታና እውነታ የተመሰረተው በዚህ በምንኖርበት ቦታ በተከወኑ የዘመናት ታሪክ ቆይታዎች ጥርቅም ምክንያት ነው እንጂ በራሱ የራሱ እውነት የለውም የዘመናት ታሪክ እውነት ደግሞ በየዘመኑና በየቦታው የተከወነ በመሆኑ እውነቱ ለጊዜው እንጂ ለኋላውም ሆነ ለወደፊቱ ሊሆን አይችልም አይገባምም ስለዚህ አንድ ሰው ከሌላ ሰው ጋር ያለው አንድነትም ሆነ ልዩነት በዘመን አጋጣሚ የተመረጠ እንጂ በራሱ የሆነና የማይለወጥ አይደለም አንድና ብቸኛ እውነት ሰው ሆኖ መፈጠሩ ብቻ ነው ይህን ደግሞ የምንረዳው ሌላ ሰውን በቀረብን ጊዜ ነው ምክንያቱም ልዩነቶቻችን እየጠፉ ስለሚሄዱ የሚያሳዝነው ሁሉም ሰው የሁሉም ሰው ጓደኛ ሊሆን ስለማይችል በሱና በጓደኛው መካከል የጠፋው ልዩነት በሱና በሌላ ጓደኛው ባልሆነ ሰው መካከል የሌለ መሆኑን ለመረዳት ያዳግተዋል ይህ የሆነው ደግሞ የተለየው ብቸኛና የተሻልኩ እኔ ብቻ ነኝ ብለን እንድናድግ ስለተደረግን ነው ስለዚህ ምን ቅርብ ጓደኛ ብንሆን እንኳን ትንሽ ልዩነትና እኔ በልጥ እኔ ማለትን መተው ይቸግረናል ከትንንሽ ልዩነቶች የመነጨ ገደብ የለሽ ራስ ወዳድነት ሰለባዎች ነን በሰው መካከል ልዩነት የለም እያልክ ነው አለች ሰብለ የተናገረውን ምን ያህል እንደተረዳች እርግጠኛ ለመሆን ልዩነቱ የተፈጠረው በአጋጣሚ ነው ማለቴ ነው በአጋጣሚ መሆኑን ሳንረዳ ስንቀር ግን ልዩነቱ እውነት ይመስለናል አለ ደስታ ይሄን በደንብ በመነጋገር መረዳት ይቻል ይሆናል አለች ሰብለ ባትረጁም ችግር የለውም አላት ደስታ ለምን እንዲገባኝ አትፈልግም ጠየቀችው እንዲገባሽ አልፈልግም አላት ባጭሩ ውቢት ደስታ ይህን ደጋግሞ ስለሚያደርግ አልተገረመችም ሰብለ ግን ይህን ሁሉ ሐሳብ ለማብራራት የፈጀበትን ጊዜ አስባ እንዲገባሽ አልፈልግም ማለቱ ግር ስላላት ታዲያ ይሄን ሁሉ ማብራራት ምን አስፈለገ ስትል ጠየቀችው ሐሳቤን ያካፈልኩሽ የኔ ሐሳብ እንዲገባሽ ብዬ አይደለም ማንም ሰው ሌላ ሰውን አንድ ሐሳብ እንዲገባው ሊያደርግ አይገባውም ብዬ ነው የማምነው አለ ለምን የሚል ጥያቄ እንደሚመጣ በማወቅ ጥያቄውን ሳይጠብቅ ንግግሩን በመቀጠል ሰውን የራስሽ ሐሳብ እንዲገባው አደረግሽ ማለት የራሱን ሐሳብ ድንበር አልፈሽ የሐሳብና አስተሳሰብ ወረራ አካሄድሽበት ማለት ነው አለ የሐሳብና የአስተሳሰብ ወረራ አለች ሰብለ በጥያቄ እንዲህ ከስር ከስር እያንዳንዱን ቃል ከለቀምሽማ በቃ ለደስትሽ ትመቸዋለሽ አለች ውቢት አሁን ደስታና ሰብለ በውይይታቸው በጣም ስለተመሰጡ የውቢትን ጣልቃ ገብነት ችላ በማለት በጀመሩት መስመር ቀጠሉ የኔን ሐሳብ እንዲገባሽ አደረግኩ ማለት አንቺ በራስሽ ይዘሽው የነበረውን እሳቤና እምነት
እነዚህንም ተከትሎ የምታውቂውን ዕውቀትና እውነት ጠርምሼ ባንቺ ሐሳብ ዓለም ውስጥ የኔን ሐሳብ ዙፋን ተከልኩ ሰንደቄንም ሰቀልኩ ማለት ነው ሲላብራራላት ስለዚህ አለች ሰብለ ጥያቄዋን በማስተዋወስ ስለዚህማ ሐሳቤን እንዲገባሽ ሳይሆን የምፈልገው ሐሳቤን እንድታስቢበት ነው ያልኩሽን ሁሉ መቀበል የለብሽም አላት ሐሳብህን በሌላው ላይ መጫን ስለማትፈልግ መሆኑ ነው አለች ሰብለ ወዲት እስካሁን አልገባሽም ይገርማል አለች አሁንም ደስታና ሰብለ ለውቢት ትንኮሳ ምላሽ ባለመስጠት ስለማልፈልግ ሳይሆን የምለው ሁሉ ከሐሳብ የዘለለ ስላልሆነና እውነት መሆኑን እርግጠኛ ስላልሆንኩ ነገ ጠዋት ይህንን ሐሳብ የተሳሳተ ነው ልል ስለምችል ነው አላት እውነት አለች ሰብለ ባለማመን የቀኝ እጇን መዳፍ ለመሐላ እየዘረጋች እኔ ልሙት አለና ደስታ በመሐላ መልክ ቀኝ እጇን መታ አደረገው የእጆቿን ልስላሴ ማመን አልቻለም የቀኝ እጁን መዳፍ ከመዳፏ ሲያሳርፍ እጁ በጥሩ ስፖንጅ ላይ አርፎ የተመለሰ ያህል በመዳፏ ውስጥ እንደ መስመጥ አለ እጅሽ በጣም የሚገርም ልስላሴ ነው ያለው መልሼ ልንከው አላት ደስታ ሰብለ የቀይዳማ ጉንጮቿ መቅላት ጀመሩ ጥያቄው ቀልድ ይሁን የእውነት ስላላወቀች አይኗን ወደ ውቢት ለእርዳታ ወረወረች ውቢት የጓደኛዋን ጥያቄ ተረድታ እውነቱን ነው እየቀለደ አይደለም አለቻት በፈገግታ እንዴ እጅሽ ይለሰልሳል ስል እንደዚህ ይሆንሽማ ጉንጮችሽ ከመሃል መቅላት በመጀመራቸው ምጥጥ አድርገው የሳሙት ሕፃን ልጅ ጉንጭ እየመሰሉ ነው ብልሽ ምን ልትይ ነው አለ ደስታ ሰብለ ፊቷ ወደ በርበሬነት ተቀየረ መላ ሰውነቷን እንደ መሞቅ አላት አሁን ግን ደስታ ከበፊቱ በበለጠ አተኩሮ ሲያያት በፍርሃቷ ውስጥ ደምቃ ታየችው ይገርማል ውበት ከውስጥ ነው የሚሉት ለካስ እውነት ነው አለ ውቢት የሰማችውን ባለማመን አይኖቿን በመደነቅ አበራችበት ደስታ እንዲህ ሲናገር ሰምተው አታውቅም በጨዋታ መሃል ሆነሽ ለቁም ነገር የገባሽውን ኮስታራና አትንኩኝ ባይነት አጥር ስታፈርሽው ከውስጥሽ ለመውጣት የምትታገል አንድ አይናፋር ልጃገረድ መኖሯን አየሁ አለ ይህን ሲያወራ አይኖቹም ትኩረቱም ሙሉ በሙሉ ሰብለ ላይ ናቸው ሰብለ የምትመልሰውን ማሰብ ጀመረች ጥያቄውን ግን ማስታወስ አልቻለችም ምን ነበር የጠየቀኝ አለች ለራሷ ሐሳቧ ተዘበራረቀባት ምን ነበር ያልከኝ አለች ወደ ጠበቃነቷ ለመመለስ እየጣረች እንዴ ማንም አሽኮርምሞሽ አያውቅም እንዴ አላት ደስታ ምን አለች አሁንም በመደንገጥ ሰብለ ብቻ ሳትሆን ውቢትም ደንግጣለች እንኳን ደስ አለሽ አላት እንዴ ለምን ነው አለች ሰብለ አሁን ሙሉ በሙሉ ወደማታውቀውና ወዳለመደችው ክልል እየገባች መሆኑ እየታወቃት ነው ቦ ጊዜ ለኩሉ አይደለም የሚለው መጽሐፉ አለ ደስታ የሚያውቃትን ጥራዝ ነጠቅ ግዕዝ እየወረወረ እርፍ በግዕዝ ማማለል ደስትሽ አለች ውቢት እየሳቀች አንተ እንደዚህ ታወራለህ እንዴ ታዲያስ አታውቂም እንዴ አለ የውሸት ጉራቢጤ የተሰማው እያስመሰለ ቀጠለናም የግዕዝ ቋንቋ እጥረት አለባችሁ እንዴ አለ ከሆነ ችግር የለም ቦ ማለት ብሎ እንደ መተርጎም ሲጀምር ሁለቱም ሴቶች በሳቅ መፍነክነክ ጀመሩ እሺ ተውት በቃ ለማንኛውም ለሁሉም ጊዜ አለው ማለት ነው አለ እና አለች ሰብለ አሁን ትንሽ ዘና ብላለች እና ብለሽ ስትጠይቅኝ የአይኖችሽ
አሰራረቅ ደስ ሲል በእናትሽ ደግመሽኝ አለ ደስታ አሉ ሁለቱም ሴቶች በአንድነት ደስትሽ ቺክ በማማለል ስራ ተጠምዶ አይዋለሁ ብዬ አስቤም አላውቅም ነበር አለ ቾቤት ቺክ ሳይሆን ኮረዳ ነው የሚባለው አለ ደስታ አሁንም አላቆመም ዛሬ የተለየ ነው ብላ ውቢት ከንፈሮቿን በቀኝ እጇ መዳፍ በመሸፈን አስተዋለችው በጣም እንደተገረመች ያስታውቅባታል እኔ እኮ ውባ ደስትሽ ተጫዋች ነው ምናምን ብትልም እንዲያት ምስለኝም ነበር አለች ሰብለ ይሄ ነው እኮ ችግሩ አለ ደስታ ምኑ ጠየቀች ሰብለ እኔ በቁም ነገር አንቺን ለማግባባት ስሞክር እናንተ እየቀለድኩ ይመስላችኋል አለ ደስታ እና የምሬን ነው ልትል ነው አለች ሰብለ ከፍተኛ በራስ ያለመተማመን ችግር አለብሽ ማለት ነው አለ ደስታ ራሱን እየነቀነቀ ቀጠለናም ምናልባት ጠበቃ መሆንሽ የፈጠረብሽ ጫና ይሆናል አለ አሁንም ቀልዱንና ቁም ነገሩን መለየት የከበዳት ሰብለ እንዴት አለች ስላንቺ የተናገርኩትን በማስረጃ አስደግፌ እንዳቀርብልሽ እየፈለግሽ ይሆናል አላት አሁን እየቀለደ ነው አለች ሰብለ ለራሷ የመከላከያ ምስክርም አለች ውቢት ስለዚህ አለ ደስታ ስለዚህ አንደኛ መከላከያ ምስክር ዶክተር ውቢት በማሽኮርመም ስርቆሽ ስትመለከችኝ አይታለች እውነት ነው አለች ውቢት ሁለተኛ የላብራቶሪ ሙከራ ኤግዚቢት ሆኖ የሚመዘገብ ነው አለ እሱ ደግሞ ምን ይሆን አለች ሰብለ ውቢት በተቀመጠችበት ደስታ ትኩረቱ ሁሉ እሷ ላይ ማድረጉ ደስ እያላት ነው የእጆችሽን መዳፍ ዘርጊ አለና የቀኝ እጇን መዳፍ በግራ እጁ መዳፍ በመደገፍ የቀኝ እጇን ለስላሴ በድጋሚ አጣጣመና ይህ እጆችሽ ከመለስለስ አልፈው የስፖንጅ ያህል ይሰምጣሉ ላልኩት ማስረጃ ሆኖ ይመዝገብልኝ አለ እሺ አለች ሰብለ ምን እንደሆነ ባታውቀውም ደስ ደስ እያላት ነው በሰው መሞካሸትን ስላለመደችም ይሆናል ሶስተኛው ማስረጃ ደግሞ ራስሽ በአሁኑ ጊዜ በውስጥሽ ደስ ደስ እያላት ያለች ኮረዳ እንዳለች ትመሰክሪያለሽ አለ ደስታ እውነት ነው አለች ሰብለ አምልጧት ይኸው አለ ደስታ ወደ ውቢት እያየ ደስትሽ ግን የምርህን እያሽኮረመምካት ነው እንዴ አለች ውቢት አሁንም እንደተገረመች ናት ሊሆንም ላይሆንም ይችላል አለ ደስታ ትከሻውን ባላውቅም መልክ እየሰበቀ ዋናው ነገር እኔ ያልኩትና የተናገርኩት ሳይሆን ያን ተከትሎ ሌላው የሚያስበው ነው አለ በአንድ ጊዜ ወደ ቀድሞ ውይይታቸው እየተመለሰ ለማንኛውም ስልክሽን ትሰጪኝ አለ ደስታ ወደ ሰብለ እየተመለከተ እንዴ ደስትሽ አመረርክ እኮ አለች ውቢት ጠበቃ የልትሆን አይደል እንዴ ቁጥሯን በወስድ ምንድነው ችግሩ አለ ምንድነው ግን ጉዳይህ አለች ጠበቃዋ ሰብለ ኮረዳዋን ሰብለ ለጊዜው ቸል በማለት በመኪና አደጋ ሰው ገጭቶ መግደል አለ ደስታ ኦ ባለፈው አደጋው ሲደርስ ሰው ሞተብህ አለችው እኔ አልሞተብኝም ቤተሰቦቹ ናቸው የሞተባቸው አላት አንተ ነህ ጠበቃው ወይንስ እኔ አለች ሰብለ ደስታ እንዲህ ለነገሮች ትኩረት መስጠቱና በቀላሉ ሐሳቦቹን መጠምዘዙ እየገረማት እሱን አልወሰንም ገና አለ ደስታ ጠበቃም ልትሆን አማረህ አለች ውቢት ምን ይለኛል አለ ደስታ በማሾፍ ግፋ ቢል መታሰር ነው በነገራችን ላይ ህጉ አሁን በጣም የጠበቀ ነው አለች ሰብለ ስንት መጥበቅ ያለበት ህግ እያለ በአደጋ ላይ ህግ መጥበቁ ይገርመኛል አለ ደስታ እንዴት አለች ሰብለ አሁን አስቢው እስኪ እኔ በአደጋው ምክንያት የሰው ህይወት አጠፋው
ተፈርዶብኝ እስር ቤት ብገባ ታራሚ ይሆናለሁ ማለት ነው አይደለም አላት አዎ አለችው ከምኑ ነው የምታረመው አደጋ ከመድረስ ብሎ በግራ እጁ መዳፍ ግንባሩን ይዞ አይኑን ጨፈነ ምን ነው አለችው ቤት ሰሞኑን ዝም ብሎ ራሴን ያመኛል አላት እኔ እኮ የሚገርመኝ ለምን እንደማትታየው ነው አለችው ቤት ይህን ሲል ስትሰማው በድጋሚ መሆኑን በማስታወስ ደስታ ለውቢት ማሳሰቢያ መልስ ሳይሰጥ ለማንኛውም ቁጥሩን ስጭኝና ተገናኝተን እናወራለን አለ ወደ ሰብለ እየተመለከተ መመሪያ በመስጠት ባለ ጉዳይ እሷ የሆነች አስመሰልከው አለችው ቤት ልትሆን ትችላለች ማን ያውቃል ሲል መለሰላት አለመኖር መኖርም የሚጀምረው አለመኖርን ከመፍራት ነው በዳዊት ወንድማገኝ ዶክተር የዛሬ ክፍል የስካሁኑ ነበር በቀጣይ ክፍል እንደገና እስክንገናኝ ቸር ይጠመን መጻፍን በደምብ ኢዮብ ዮናስ መጻፍን በደምብ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል መጻፍን በደምብ ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል ልብ ይበሉ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን መጽሐፍትን በደምብ